زينام زيتاتشن سبورتاي قدعوتشن يمي ملكت بس أهل الرسول مرجعوتشن لأقران دمو كدانا مريم برهاني ستيديو تاقين طوال كدانا مريم دمنالك داني يمسكن دمنالش سلام نين مسكن مكتل شلالة همسكنال تمركاتوشن دمنوالاتشو كآمي كوي كان سبورتاي جنوشاتشن كتلوي كربالو عبراتشن قويو የአማራ ክልል ወጣቶችና ስፖርት ቢሮ በአለም አቀፍ ውድድር ላይ ውጤታማ ለነበሩ አትሌቶች ሽልማት አበረከተ። ሽልማቱ እንዳስደሰታቸውና ለቀጣይ ውጤት ጥሩ መነሳሳት እንደሚፈጥርላቸው ተሸላሚዎች ተናግሯል። አንተነህ ስፋይ ተጨማሪውን እንደሚከተል አቀርባለሁ። በዓለም አቀፍ ደረጃ በትከይዱ የስፖርት ውድድሮች ሀገራቸውና ክልላቸውን በመወከል ሜዳሊያዎችን ላስገኙ አትሌቶች የአማራ ክልል ወጣቶችና ስፖርት ቢሮ ለክልሉ አትሌቶች ዕውቅናና ሽልማት መርሃ ግብር አካሂዷል። በፓሪስ የፓራ ኦሎምፒክና በፔሩ ሊማ ከ20 ዓመት በታች የወጣቶች አትሌት ሻምፒዮና ላይ የወርቅና የብር ሜዳሊያ ላስገኙ አትሌቶችና አሰልጣኞች ሽልማት ተከናውኗል። በሽልማቱ መርሃ ግብሩ ላይ በክብረ እንግድነት የተገኙት በመከተል ረሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ አትሌቶች ያስመዘገቡት ውጤት የሚያኮራ መሆኑን ተናግረው በተለይም ክልሉ ባለው ወቅታዊ ሁኔታ ለስፖርታዊ እንቅስቃሴዎች ምቹ ሳይሆን ያስመዘገቡት ውጤት ምስጋናቸውን አቅርበዋል። በዚህ ምቹ ሁኔታ በሌለበት ክልልን አከና አካባቢ በደንብ እንኳን እንደልብ ወጣችሁ ለትም ቀን ለመለማመድ እንኳን ምትቸገሩበት ሁኔታ ለመለማመጃ የሚሆኑ ማቴሪያሎችን በቅጡ ባላቀረብነበት ሁኔታ ተቆቁማችሁ በራሳችሁ ተነሳሽነት ለዚህ ውጤት ያበቃችሁና ሰንደቅ ዓላማችሁን ከፍ ላደረጋችሁ በክልሉ መንግስትና በራሴ ስም ማመስገን ፈልጋለሁ። በፓሪስ በተካሄደው የፓራ ኦሎምፒክ ውድድር ላይ የክልሉ አትሌቶች ላስመዘገቡት ድል ሀገሪቱ ደማቅ ውጤት አስመዝግባለች ያሉት የክልሉ ወጣቶችና ስፖርት ቢሮ ኃላፊ አቶ እርዚቅ ኢሳ ናቸው። የክልላችን ብርቅዬ አትሌቶችም እንደቀደሙ ባለታሪኮች ሁሉ ለሀገራቸው ክብር በተሰለፉበት መስክ አሸናፊ በመሆን ዳግም የሀገራቸውን ባንዲራ በአለም አደባባይ ከፍሎ እንዲውለበለብ አድርጓል። ባሳለፍነው ሐምሌ ወር ላይ በፈረንሳይ ፓሪስ ከተማ ታላቁ የ2024 የፓሪስ ኦሎምፒክ ተካሂዷል። በዚህ ውድድር ሀገራችን ኢትዮጵያ በብዙ የተጠበቀች ቢሆንም እንደታሰበው ውጤታማ ነበር ለማለት አያስደፍርም። ይሁን እንጂ ዋናውን የኦሎምፒክ ውድድር ተከትሎ በዚሁ በፓሪስ ከተማ በተካሄደው የፓራሊምፒክ ስፖርት የኦሎምፒክ ውድድር በብርቅዬ የክልላችን አትሌቶች ባስመዘገቡት ታሪካዊ ድል ሀገራችን ኢትዮጵያ ደምቃ ተመልሳለች። በፓራ ኦሎምፒክ በ1500 ሜትር ቲ11 ክብረ ወሰን በማሻሻል የወርቅ ሜዳሊያ ያስገኘችው በ1500 ሜትር ቲ13 የወርቅ ሜዳሊያ ያገኘችው ትግስት ገዛኝ የገንዘብ ሽልማት ተበርክቶላቸዋል። ለአሰልጣኞች ሽልማትም ተበርክቶላቸዋል። በፔሩ ሊማ በተካሄደ ከ20 ዓመት በታች የአትሌቲክስ ሻምፒዮና ላይ በሴቶች አንደኛ የወጣችው መዲና ኢሳና በ3000 ሜትር ወርቅ ያገኘችው አለሽኝ ባወቀ ለአሰልጣኝ ደጀኔ ክፍሌም ሽልማት ተበርክቶላቸዋል። አትሌቶቹ የተሰጠን ሽልማት ለበለጠ ድል እንደሚያነሳሳቸው ገልጸው በሽልማቱ መደሰታቸውን ተናግረዋል። እና በመስጠቱ ለኛ ይሄ የሚሰጠን እንትን ሳይሆን መጀመሪያ የሆነ ገጻ ግንባታው አለ። አካል ጉዳተኞች ምን ላይ ናቸው? እንዴት ነው እየሰሩ ያለ? እንዴት ነው ባለማክፍ ደረጃሽ ለውጥ ሊያመጡ የሚችሉ የሚለውን ነገር ያው ክልሉ እዚህ ጋር አውቅና ስለሰጠን በጣም እናመሰግናለን። ደስም ብሎናል። በጣም ደስ ብሎኛል። ይሄ ከአሁን ድረስ ከዛሬ 3 ዓመትም ኦሎምፒክ ተሳትፊ ወርቅ ነበር ያመጣሁት፣ ግን እንደዚህ አይነት ነገር አልነበረም። ዛሬ ለመጀመሪያ ጊዜ ይሄ በመደረጉ በጣም ደስ ብሎኛል። እኛ የምንፈልገው እውቅና መኖሩ ነው። ስለዚህ ክልላችን የሰጠንን እውቅና እጅግ አድርገን ነው የምናከብረው፣ እጅግ አድርገን ነው የምናመሰግነው። ና እንዲጨርሱ በድካማቸው ብርታት በመሆን የ2004 አምስተርዳም ማራቶን ዛሬ ረፋር ላይ ተካሂዷል። በውድድሩ በሁለቱም ጾታ ኢትዮጵያውያን አትሌቶች አሸንፈዋል። በወንዶች ዘርፍ ጸጋዬ ጌታቸው አንደኛ ወጥቷል። 2 ሰዓት ከ05 ደቂቃ ከ38 ማይክሮ ሰከንድ የገባበትም ሰዓት ነው። በርቀቱ ተሳተፈው ሌላኛው አትሌት ፖኪ አሰፋ ሁለተኛ ወጥቷል። ማሩ ተፈሪ ኢትዮጵያውያን በመከተል ከእስራኤል ሶስተኛ ደረጃን ይዞ ጨርሷል። በሴቶች ዘርፍ የዓለም ዘርፍ የኋላ 2 ሰዓት ከ16 ደቂቃ ከ52 ሰከንድ በመግባት ስታሸነፍ፣ ኤቨን ሃይሉ 2 ሰዓት ከ19 ደቂቃ ከ29 ሰከንድ በመግባት ሁለተኛ ወጣለች። ኬንያዊቷ ዋን ፍሬዳ ሶስተኛ በርቀቱ ይዛ ጨርሳለች። የኢትዮጵያ ፕሪሚየር ሊግ ከዓለም አቀፍ ጨዋታዎች መልስ ትናንት መከናወን ጀምሯል።
በአራተኛ ሳምንት መርሃ ግብር ቀዳሚ ጨዋታ ሐዋሳ ከተማን ከሃዲያ ሆሳዕና አገናኝቷል። ጨዋታውም ሐዋሳ በማሸነፍ ወደ ሊግ መርነቱ መጥቷል። ሐዋሳ ጨዋታውን 2-1 ሲያሸንፍ አቢኔዘር ዮሐንስና አሊ ስሌማን ግቦቹን አስገኝቷል። ጸጋብ ግዛው የሃዲያን ብቸኛ ግብ ያስቆጠረ ተጫዋች ነው። ሐዋሳ ከተማ ነጥቡን 7 በማድረስ ለጊዜውም ቢሆን ለሊጉ መሪ ሆኗል። ሁለተኛው የትናንት ጨዋታ መቀሌ 70 እንደርታን ከመቻል ያገናኝቷል። ጨዋታውም በአንዳቸው ውጤት ሲጠናቀቅ ያሬድ ብርሃኑ ለመቀሌ ቀዳሚ ያደረገች ግብ ያስቆጠረ ዘረሰና ብርሃኑ ደግሞ በራሱ ላይ ያስቆጥራት ግብ መቻል አቻ ሆኖ እንዲያጠናቀቅ ጨዋታውን አድርጎታል። ዛሬ ሊጉ ሲቀጥል ቀን 10 ሰዓት ላይ ሱልሽረ ከድሬዳዋ ከተማ ይጫወታሉ። ድሬዳዋ ጨዋታውን ካሸነፈ በ9 ነጥብ የሊጉ መሪ ይሆናል። ምሽት አንድ ሰዓት ላይ ደግሞ የአምናው ሻምፒዮን ኢትዮጵያ ንግድ ባንክ ከቅዱስ ጊዮርጊስ የሚያደርገው ጨዋታ ይጠበቃል።